የማራ ዘዋይ ፈኖ በተቆጣጣራቸው ከተሞችና አካባቢዎች ሁሉ ሊከበሩ የሚገባቸው ጥብቅ መርሆችና መመሪያዎች። አንደኛ የራስ ያልሆነ ንብረት ሰባራ መርፌ እንኳን ቢሆን መንካት አጥብቆ የተከለከለ ነው። መንግስታዊ ኃይሎች ለዚህ ተግባር ያሰማሯቸው ዘራፊዎች ላይ ተከታተለን እርምጃ የምንወስድ ይሆናል። ሁለተኛ ከህግና ህጋዊ ስርዓት ውጪ ማንም ላይ ቢሆን የኃይል እርምጃ መውሰድ አጥብቆ የተከለከለ ነው። ኢፋኖዊ ነው። ሶስተኛ የአገልግሎት መስጫ ተቋማትን ፋብሪካዎችና ሌሎች መሰረተ ልማቶችን መጠበቅ ቅድሚያ የሚሰጠው ግዴታ ነው። አራተኛ አስገዳጅ ሁኔታዎች ካልተፈጠሩ በስተቀር የመንግስት ተቋማትም ንብረቶቻችን በመሆናቸው ሊጠበቁ ይገባል። አምስተኛ ምርኮኞችን ዓለም አቀፋዊ ህግ በሚያዘው መሰረት መያዝና መንከባከብ፣ ቁስለኞችንም ተገቢውን ህክምና እንዲያገኙ ማድረግ ግዴታ ነው። የሚመለከታቸው የጤና ባለሙያዎችም በዚህ መልኩ እንድታግዙን ጥሪ እናቀርባለን። ስድስተኛ ህዝባዊ ኃይላችን በተቆጣጠራቸው አካባቢዎች ከየአካባቢው የሀገር ሽማግሌዎችና ህዝባዊ አደረጃጀቶች ጋር በመቀናጀት የህብረተሰቡን ሰላምና ደህንነት ማስጠበቅ ግዴታ ነው። ሰባተኛ ህዝባዊ ኃይሉ ሃይማኖታዊና ባህላዊ ተቋማትን ነቅቶ ይጠብቃል፣ መጠበቅም ይገባዋል። ስምንተኛ ማንኛውም ታጥቆ የሚንቀሳቀሱ ኃይሎች የየአካባቢው ፖሊስና ሚሊሻን ጨምሮ ከህዝባዊ ኃይሉ ጋር ተቀላቅለው ታሪካዊ ሚናቸው እንዲወጡ ማድረግ የየዕለት ስራችን ይሆናል። በዚህ አጋጣሚ በተለያየ ጊዜ በልዩ ልዩ የጸጥታ መዋቅር ውስጥ ያገለገላችሁ የውትድርና ሙያ ያላችሁትና ወንድሞቻችን ተቀላቅላችሁ ታሪካዊ ኃላፊነታችሁ እንድትወጡ ጥሪ እናቀርባለን። ዘጠነኛ ከዚህ በኋላ ከጠላት ጋር ያበረ ጥንቃቄ እንዲደረግ ህዝባዊ ኃይሉ ያሳስባል። አስረኛ በምርኮ የሚገኙ ንብረቶችን በስርዓት ተመዝግበው ለህዝባዊ ኃይሉ ጥቅም የሚመዋል ይኖርባቸዋል። ደግሞ አለው በምርኮ የሚገኙ ንብረቶች በስርዓት ተመዝግበው ለህዝባዊ ኃይሉ ጥቅም መዋል ይኖርባቸዋል። 11ኛ ልዩ ልዩ አማራዊ አደረጃጀቶች ወደ አንድ መጥተው ወቅቱን የሚመጥን ማቀፍ በመውለድ ይህን ምዕራፍ እንሻገር ሲል የአማራ ህዝባዊ ኃይል ጥሪ ያቀርባል። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ህዝባዊ ኃይል ፋኖ ሐምሌ 28 2015 ዓ.ም ባህር ዳር አርበኛ ዘመነ ካሴ።